እንግዲህ ባህር ዳር ከርመን አሁን እየለቀቅን ነው። ባህር ዳር ቡክ ከተማ ነች እንዳያችኋት፣ በዘንባባ በህዝብ ብዛት በቢዝነስ በሁሉ የታደለች ነች። መልካሙን እንመኛለን። እንግዲህ ቆንጆ ሀገር ነው። ከተማ በጣም በጣም አድጓል። ሙዚቃይቱን እንጨምርባት። ለማንኛውም ናርግ እና ይቺ ነች ባህር ዳር። ውብ ነች። በጣም ታምራለች። አትክልት ስትራክቸራቸው በሙሉ ያምራል። ማስታወሻ ሰማታት አሁኑ ከባዛ ወጣ ነው። ፍላጋ ነው አላይ ከድልድዩ በላይ
ብለህ አየኸው? እንዴት ነው አየኸው? በጣም ሰማታት ደሞ ሄደን እናያለን እና ይሄ በጣም ኢንጂነሪንግ ነው። በጣም ደስ የሚል ነው። በጣም ደስ የሚል ቦታ ነው አሰራሩ። አየት ያለ ነው በጣም ኒዮና እንዴት ነው ስታዩ? ደርሳለ እንግዲህ ውስጡ መግባት ነገር ነው። አዎ ቀስ በቀስ ቀስ በቀስ እየገባን ያለ ነው። ቀስ በቀስ እየገባን ነው። ቴሌፎን ያው እየገቡ ነው። ቆይ ተመለስ።
ዘመን ወስተ ተደረገ ማለት ነው ይሄ